بسم الله وولد ومنفس قدوس أهدو أملاك أمين بكريستوس كريستيان بولد ولود بمنفس قدوس منفس يعني تبالاتشيو يا كريستوس بيتسابوج يا ناتاتشين يا قدست دنجل مريم يا سرات بكرات لجوج ولاتشون بيا لاتشو بيت فتصوم بهونو بجيتاتشين بمداني تاتشين بيسوس كريستوس سلامتا ሁላችሁንም ሰላም سلام ለለወዳለው ቀድሚያችን ይሄንን ቀን ሰዓት ደቂቃ ባርኮ ቅዱስ እግዚአብሔር ለምስጋና ቆሞናልና ክብር ምስጋና ለቅድስት ስላሴ አትለይምና እናቱ እናታችን ወላዲተ አምላክ ለስም አጠራራ ክብር ምስጋና ይድረሳት እንኳን ለሰማዕቱ ለቅዱስ መርቆሪዮስ መታሰቢያ ክብረ በዓል በሰላምና በጤና ሁላችሁንም አደረሰን አደረሳችሁ እግዚአብሔር ቢረዳን እንደሱ በጎ ፍቃድ የሰማዕቱን የመርቆሪዮስን ገድል አነብላችኋለሁ እግዚአብሔር ለኔ ማንበብን ጸጋውን ይሰጠኝ ዘንድ ለሁላችን ሰምተን በረከት እንድናገኝ አምላክ በጎ ፍቃድ ይሁንልን ይሄንን ምስል ድምጽ የምትሰሙ የቅዱሳን ዝክር ቤተሰቦች ይሆናችሁ በሰማዕቱ ስም አስጃችኋለሁ ይሄንን ገል ለድርሳናት ሰምታችሁ ሼርስ እና ላይክ ሳታረጉ እንዳትቀሩ በሰማዕቱ ስም እጠይቃችኋለሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ ምስጋና ይገባውና የጌታችን የመድኃኒታችን የኢየሱስ ክርስቶስ ረድኤት አጋዥ በማድረግ በሰማይና በምድር መካከል የክብር ኮከብ የተባለ የጌታችን የኢየሱስ ክርስቶስ ሰማዕት ቅዱስ መርቆሪዮስ የገርሉን የመስክርነቱን ዜና ማንበብ ጀምራለሁ በሮም ንጉስ በዳኪዮስ ዘመነ መንግስት የነበረ ቅዱስ ሰማዕቱ መርቆሪዮስ ከዚህ በኋላ ንጉስ ከሮም ንጉስ ጋራ ሊዋጋ ወደደ ሄዶም ተዋጋ የሮም ንጉስ ሰራዊቱም ኖህን ማረኩት ማርከውም ወደ ንጉሳቸው ወሰዱት የሮሙ ንጉስም ደሞ ሀገራችን ልታጠፋ የመጣ አንተ ነህን አለው ዳግመኛም በየትኛው ኃይል ሀገራችን ልታጠፋ መጣ አለው ኖህም ንጉሱን ያለ ጌታ ኢየሱስ ክርስቶስ ኃይል ምንም ኃይል የለኝም አለው የሮሙ ንጉስም ደሞ ኖህን አለው ክርስቶስ የሚሉትን ታውቃለህን ወይስ በእርሱ ታምናለህን አለው ኖህም መለሰለት እንዲህም አለው ቀድሞ አላውቀውም ነበር ዛሬ ግን አውቀዋለሁ አምንበትም አለው ከእንግዲህም በኋላ አምንበታለሁ ንጉሱም ኖህን የሚገባውን ተናገራለው ኖህም ቀድሞ አራማዊ አራዊትም ደግሞ የሚያድን አዳይ ነበርኩኝ ጌታዬ ኢየሱስ ክርስቶስ በቸርነቱ ክርስቲያናዊ አደረገኝ ንጉሱም ኖህን በጌታችን ኢየሱስ ክርስቶስ የጸና እንደሆነ ደግሞ ባየው ጊዜ ራራለት 500 ፈረሶችንም ደግሞ ሰጠው አገልጋዮችም እንዲሆኑት በከበረች ሰንበት ቀንም ደግሞ ኖህ ወደ ቤተ ክርስቲያን ገባ በዚያን ጊዜ በቤተ ክርስቲያን ውስጥ ሴት ነበረች ይቺም ሚስቱ ነበረች ባሏ ደግሞ ኖህን ባየችው ጊዜ በልቧ ይህ የኔ ባለቤት ነውን ወይስ ሌላ የሆነ አለች ሴቶችንም ይህ ሰው የሀገራችሁ ሹም ነውና አለቻቸው ሴቶችም አይደለም ሀገራችን ሊወጋ የመጣ ጠላት ነው እንጂ ከንጉሱ ሰራዊት ጋራም ሊዋጋ መጣ ሃያላኑ የንጉስ ሰራዊትም ማርከ ወደ ንጉስ ወሰዱት እግዚአብሔር በንጉሱ ልብ ውስጥ ቸርነት አደረገለት ራራለትም ኖህም ከቤተ ክርስቲያን ወጥቶ ወደ ድንኳኑ ገባ የሚስቱ ማደሪያው ደግሞ ለኖህም ማደሪያ ቀርበ ነበረ ልጇ መርቆሪዮስን የሚያምር ልብስን አለበሰችው የወርቅ ትጥቅንም ደግሞ አስታጠቀችው እንዲህም አለችው በሀገረ ገዢ ፈረስ ላይ ተጫነ ቅዱስ መርቆሪዮስ ለምንድን ነው አላት እናቱ መኮንኑ ባየህ ጊዜ አገልጋይ ያደርግሃል ሕፃን ቅዱስ መርቆሪዮስም ይህን በሰማ ጊዜ አለቀሰ እንዲህም አላት እናቴ ሆይ ይህ ነገር በአባቴ ጊዜ ለምን አልሆነም በአባቴ ዘመን ሆኖ ቢሆን
بتدستكو عباتيم اججج باكبري نبر علاته الناتم مالتشو لجهوي كلون يميشل اكزابير كرسو بميجين كبر يا كبرال اند عباتهم يود دهال علتشو حسانو كردس مرقوريوس هيدنا بمكوننو فرس لدمو تجعانا يمكوننو عقل غيوچنم جوهبت وردم مالوت مكوننم تاوتنا ورنيم تعالاتشو حسانو من تفلقال لهالو كردس مرقوريوس اني يان تجفرا لمهون فلقال لهالو يكردس مرقوريوس اناتم بحالاو متاتشي مكوننم يليجيشنون علات اوليجينو علتشو مكونونم انشي كزي اغير نشن علات السوامايد اللهم علتشو مكونونم انجديا انشي كيت متاش علات يكدوس مرقوريوس الناتم يهاجرس افراسيس يميبال اغير نو علتشو سمش مان نو علات سمي تابوتي بالال علتشو داغمين يمي هز آن الليجيش ماني بالال علات يمجمرا سمو بلوپا دير يبال نبر كتتمك وحالا جن مرقوريوس بلو تالا لكو مكونونم عباطو موتن ويس بيو تالا لات كاليلا نغوس غارالي واقا هيدو نبرا موتونم سمها لكو سمو ماني بالا لات يمجمريا سمو عروسي بال نبرا كتتمك وحالا جن نو بلو تالا لكو نوهم كمستو قاليين نگر بسم مغزي حسان قدوس مرقوريوسن يازو ناقفو سامو اندي يالم علقسه بهونت انت لجينه رسوانم دمو انشي يحسان مرقوريوس ناتم بهونت ميستي نشالات كميستونا دمو كلجو قدوس مرقوريوس غارا ياغناኛوند اغزابير نامسغنم نغوس داكيوسم يهن بسما غزي اغزابير نامسغنه اجم غم ادنق نونم دغمو كلجو مرقوريوس غارا طراو بزو غنزبنم دمو ساتو نوهنم دمو كسراوتو هلو بلاي عدرگو شومو كتكيت زمن قويتا بوهالا معرفة صلوتنا بركتو كني كهاتو كنانتا كولاچين كهزبه كريستيان غارا سانتو بونت لزلالمو ينور آمين يالحسد لبركت يسماعتون يكدوس مرقوريوسن تامرانة بالو يكدوسنا يبسو ينسوهننا ياشننا في يتغاداي سمايت مرقوريوس تامرينو صلوات بركاتو كني كولاچن حزب كريستيان غار صنتو بونت لزلالمو ينور امين ايتيوبيا نغوس ودزي اندميورد اسقدمو يتنغرى ابا سينودا كتقدسو بقدوس مرقوريوس بيتا كريستيان غوربيت بمصر اگر كسلاموچ وگن يميون عند اسلام اندنبرى تنغرى يهم اسلام اندي هياله يصلي نبرى يكريستيان هايمانوتي يهون ويس يسلاموچ هايمانوتي يتينيو شلال يهون ياله سياوطا سيورد كريستيانم مسغانا يگباونا يگيتاچين يسوس كريستوس سيطرو دمو كقدوس دنگل مريم دمو مولد حمامونم سقلتونم موتونم بسوستنياو قن منساتون ودا سماي ماررغون داگمنيا بمسغانا ممطاتون سينگرو سيسما بلوبو اباتو گيتا هوي ይህን ሚስጥር ግለጽልኝ ይል ነበር መቤታችን ቅድስ ድንግል ማርያም ለፍጥረት ሁሉ ምህረትን የምትለምን አማላጅ እንደሆነች በሰማ ጊዜ አምላክን የወለደች መቤታችን ድንግል ማርያም ይህን ሚስጥር ግለጽልኝ ይያለ ወደርሷ ይለምን ነበር በዚህ ጥርጥርም ብዙ ዘመናትን ቆየ ሐሳቡንም ለሰው አይገልጽም ነበር ነገር ግን በአንዲት አመት የእስላሞች በዓል በደረሰ ጊዜ በዚያ በአለን ደሞ ያከብሩ ዘንድ ወደ ቦታው ደሞ ሊሄዱ ከእስላሞች ወገኖች ደሞ ብዙዎች ተሰበሰቡ ያም ተንበላታው ይወይም የእስላም ወገን ስንቁን ይዞ ከርሱ ጋራ ሄደ እንጨትና ውሃ ወደ ለለበት ምድረ በዳ ደሞ ወደ ሆነው መንደር ደሞ መካከል በደረሰ ጊዜ ሁላቸውም ተበተኑ ተኝቶም ደሞ ሳለ ብቻውን ደሞ ተውት ከእንቅልፍ በነቃ ጊዜ ከርሱ ጋራ ከነበሩት ሰዎች አንዱም አላገኘ ፈራ ተንቀጠቀጠ እንዲህም አለ አቤቱ ጌታዬ ሆይ ደሞ አትተወኝ በከንቱም አታጥፋኝ ከታናሽነቴ ጀምሮ ኑሮዬን አንተ ታውቃለህና አንተን ፈጥረኸኛልና እንዲህ ያለ ወደ እግዚአብሔር እየጮህም ደሞ እስከሚመሽ ተቀመጠ መሽቶ ለሊት በሆነ ጊዜ ፍራትና ድንጋጤ ያዘው በልቡ እግዚአብሔር ቢወድስ ጮህቴን በሰማይ ነበር አለ ዳግመኛም ከዛሬ በኋላስ
ወደ ክርስቲያን ህግ መለሳለሁ በአማላጅነቷ ከመከራ ታድነኝ ይቅር ትለኝ ዘንድም ደግሞ አምላክን ወደ ወለደች ወደ እመቤታችን ማርያም መለምናለሁ አለ ዳግመኛም በልቡ እንዲህ አለ ቅዱስ መርቆሬዎስ ታላላቅ ተአምራትን ድንቆችን እንደሚያደርግ ክርስቲያን ሲሉ ሰምቻለሁ ዳግመኛም እመቤቴ ቅድስት ድንግል ማርያም ሆይ ከዚህ መከራ አድኖ ወደ ሀገር ያደረሰኝ ዘንድ ቅዱስ ሰማዕቱን መርቆሬዎስን ላኪዋላት የሌሊቱ እኩሌታም በሆነ ጊዜ ማየት እስከተሳነው ድረስ ፊቱ ከፀሐይ ሰባት እጅ የሚያበራ ቅዱስ መርቆሬዎስ ተገለጸናስና በጥቁር ፈረስ ተጭኖ ነበረ እንዲህ አለው የእግዚአብሔር ሰው ሆይ ሰላም ላንተ ይሁን እንሆ ወደ ሀገር አደረሰ ዘንድ እግዚአብሔር ወደ አንተ ልኮኛል በፈረስ ላይ ተጫናለሁ ይህንን ብሎ በፈረሱ ላይ ደግሞ አፈናጠጠው በሰማዕቱ ቅዱስ መርቆሬዎስም የተሰራች የመሰረ ቤተክርስቲያን ወዳለች ሀገር አደረሰው የምረትና እናትና ይቅር ባይ አምላክን የወለደች የድንግል ማርያም ስዕል ባለችበት ፊት አቆመው በዚያ ትቷትም ደግሞ ሄደ ድሮ በጮኸ ጊዜ ደግሞ ዶሮ በጮኸ ጊዜ የቤተ ክርስቲያኒቱ ጠባቂ መጣና መብራትን አበርቶ የቤተ ክርስቲያኒቱን ሚስጥር በር ከፈተ በእመቤታችን ስዕል ፊትና ምስጋና ይገባውና በጌታችን መድኃኒታችን ኢየሱስ ክርስቶስ ስዕል ፊት እንዲሁም ደግሞ ከጥፋት የሚያድን ቅዱስና ደግሞ ብፁዕ በሆነ በሰማዕቱ በቅዱስ መርቆሬዎስ ስዕል ፊት መብራትን ደግሞ ሊያበራ ነው ያን ሰውየም ለፍጥረት ሁሉ በመተራራ አምላክን በወለደች በቅድስት ድንግል ማርያም ስዕል ፊት ደግሞ ቆሞ አገኘው ደነገጠና አንተ ሌባ ነህን አለው ያ ሰውየም እኔ ሌባ አይደለሁም አለው ሊይዘውም ደግሞ ፈለገ ያም እኔ በቤቴ ክርስቲያናችሁ ጓሮ የምኖር አይደለሁም አለው የሀገሪቱ ሰዎች ሰምተው ደነገጡ አደነቁም ሂደውም ለሊቀ ጳጳሳቱ ነገሩት ሊቀ ጳጳሳቱም ሰምቶ ቅዱስ መርቆሬዎስን አመሰገነው አከበረው እንዲህ ያለ የሮምን ሰዎች የምትመራቸው ሆይ ደካሞችን የምትሸከማቸው ሆይ ያለ ሊቀጳጳሳቱን ህዝቡን የሆነውን ሁሉ እስከናውቅ ድረስ ዝም በሉ ለማንም አትናገሩ አላቸው ያን ሰውየም ደሞ ወደ አስቄጠስ ገዳም ወሰዱት ሊቀጳጳሳቱም ይቅርባይ አምላክን የወለደች የእመቤታችን ድንግል ማርያም በአባ መቃርስ ደብር ደሞ በተሰራች ቤተክርስቲያን 3 አመት ተቀመጠ ብሉያትን ሐዲሳትን ጾምና ጸሎትን ተማረ አምላክን የወለደች የእመቤታችን ድንግል ማርያም ውዳሴዋን ቅዳሴዋን እንዲሁም የዳዊት መዝሙርን ሁሉ ጊዜ ያደርስ ነበር በየየቀኑም ደግሞ አምላክን በወለደች በእመቤታችን ድንግል ማርያም ስዕል ፊት ቆሞ ምህረትን ከእርሷ ዘንድ ይለምን ነበር እንዲህ ያለ ቅዱስ ስለሚሆን ስሙ ሰማዕትን እሆን ዘንድ እንዲያጸናኝ ወደ ተወደደው ልጅሽ ለምኝልኝ ከዚህ በኋላ ሊቀ ጳጳሳቱ ወዳለበት ሄዶ ከእርሱ ተባረከ እንዲህም አለው አባቴ ወይ እኔ ስለ ኢየሱስ ክርስቶስ ሰማዕትን እሆን ዘንድ ወድጃለሁ አሁንም የብርሃን እናቱ በመቶን በእመቤታችን በማርያም በወዳጁና በአገልጋዩ በቅዱስ መርቆሬዎስ እጅ እግዚአብሔር ደግሞ ያደረገውን ይህን ታምር ልንገር በእስላሞች ዘመዶች ፊትም የክርስቲያን ሃይማኖት አልክድም አለው ሊቀ ጳጳሳቱም እንዲህ ደግሞ አለው ልጄ ወይ ይህን አታደርግም በግብጽ ታላላቆችና በንጉስ ፊት ታላቅ ሀዘን ይሆንብናልና እኔም እንዲህ ብዬ ደግሞ እምልሃለሁ ምንኩስናን ደግሞ ከወደድክ ሰማዕትን ትሆናለህ ከዚህ በኋላ ለቤተ ክርስቲያን ዲያቆን ደግሞ አድርጎ ሾሞ ስሙንም ገብረ ዋህድ ብሎ ደግሞ ሰየመው መንፈስ ቅዱስም በላዩ ሞላበት ስለ ሃይማኖት እንዲሁም በኋላ ዘመን ደግሞ መከራ ስለመነሳት ብዙ ድርሳናትን ደረሰ ከዚህ በኋላ ወደ አባ አንጦኒዮስ ሄደ ብዙ ዘመንም ተቀመጠ ስለ ነፍስ መድኃኒት ስለ ፍቅር ስለ ትህትና ስለ ጥሩ ሰዎች ሁሉ ብዙ መጻሕፍትን ጻፈ መምህርንም ሆነ በእጁም ብዙዎች ዳኑ ዘመኑንም ጨርሶ በሰላም አረፈ አባቶች እዩ ወንድሞችንም ይህን ታምር ልብ አድርጉ በእግዚአብሔር ስም አምላክን የወለደች የእመቤታችን ድንግል ማርያም ጸሎትና በረከቷ ታገኙ ዘንድ የሃያሉ የቅዱስ መርቆሬዎስን ኃይል ይጠብቀን ገብረ ዋህድን በበረሃ ከአራዊት ጋር ደግሞ እንደጠበቀው ወደ ቤቱም እንዳስገባው እንዲሁ ሁላችን ወደ ሰማያዊት ቤቱ ያስገባን ይህችም ደግሞ የምስጋና ዋጋ በውስጧ የተጨመረበት ናት በሞቱ ቀንም ደግሞ የተሰበሰብነውን ጌታችን ከአይላፍ ሰራዊት ጋር ሲመጣ ከዳቢሎስ ጥፋት ረዳትነት ቋሚን ይሁነን
በህይወቱ የተፈጸመ የመስክርነቱ የስቃዩ ደግሞ ምስጋና ከመጀመሪያው እስከ መጨረሻው በየጊዜውና በየሰዓቱ የሚያቀርቡለትን ጋራ አንድ እንሆን ዘንድ ለዘላለም አሜን። ስቦደደ መጠን የሰማቱን የቅዱስ መርቆሬዎስን ገድሉን ተአምሩን አነባለሁ። እግዚአብሔር ለኔ ህማን በበንጸጋ ለኔና ለናንተ ሰንተን በረከት እንድናገኛ አምላክ በጎ ፍቃድ ይሁንልን። አንድ አምላክ በሚሆን በአብ በወል በመንፈስ ቅዱስ ማምነን ዶርቢ በተባለ በህዳር ወር 25 ቀን ምስክርነቱን የፈጸመውን የሃያሉንና ያሸናፊውን የብፁዕና የቅዱስ መርቆሬዎስን የገድሉን ተአምሩን ምስክርነቱን ነገር እንሆን እንነግራችኋለን። ለመላው አማላጅነቱ ከኔና ከናንተ ከሁላችን ከህዝበ ክርስቲያን ጋር አጽንቶ በእውነት ለዘላለም ይኖርና እናቱና አባቱም ካረፉ በኋላ ንጉሱ ቅዱስ መርቆሬዎስን ወሰደና የአባቱን ርስት ሰጥቶ በመርዶሳውያን አገር ላይ ደግሞ በአባቱ ፈንታ ሾመው። ቅዱስ መርቆሬዎስ ገዢ ሆኖ በተሾመ ጊዜ አንድ ገጽ ከለብ ከርሱ ጋራ ነበር። ወደ ሰልፍም ደሞ ሲሄድ አብሮት ይወጣ ነበር። ከጠላተ ጋራ ሲዋጋ በፈለገ ጊዜ ደግሞ እግዚአብሔር እንደቀድሞ ያራዊት መልክ የነበረውን ይመልስለትና ማንንም ሊቃወሙ አይችልም። ቅዱስ መርቆሬዎስ ታላቅ ኃያል የተሰጠው የሃገሩም ወሬም ደሞ በተሰማ ከቤተሰብ መንግስቱም ሰውም ደሞ ሁሉ ከፍ ከፍ አለ። ከጥቂትም ቀን በኋላ ያም ንጉስ እንዲህ ብሎ ወደ ንጉስ ዳኪዮስ ላከ። ካንተ ጋራ ልዋጋና ልጣላ ፈልጋለሁ። ዳኪዮስም የንጉሱን መልእክተኛ እንዳልከው ይሁን አለው። ንጉስ ዳኪዮስም ቅዱስ መርቆሬዎስን ጠራና እንዲህ አለው፣ የምፈልግህን ያህል ሰራዊት ያዘ፣ ሂድ ከአራም ንጉስ ጋራ ተዋጋ። ቅዱስ መርቆሬዎስም ሰራዊቱን ይዞ ወደ አራም ንጉስ ሄደና ከሰራዊቱ ጋራ ደሞ ከተመ። የአራም ደሞ ንጉስ እንዲህ አደረገ፣ እርስ በርሳቸው ተያዩ። ቅዱስ መርቆሬዎስም ይህን ንጉስ እንዲህ ብሎ ላከ፣ ነገ ከአንተ ጋራ እንዋጋለን። በዚያን ጊዜ ዋሉ፣ ጊዜው ደሞ መሸ። ቅዱስ መርቆሬዎስም ከሰራዊቱ ጋራ ተኛ። በነጋም ይህ ጥር 25 ቀን የእግዚአብሔር መልአክ ቅዱስ መርቆሬዎስን ተገለጸለት። የተሳለ ሰይፍንም ሰጠው፣ እንዲህም አለው፣ እግዚአብሔር ኃይልህን ሰጥቶሃል፣ እንካ፣ ነገም ጠላትን ድል ትነሳለህ። ዳግመኛም የእግዚአብሔር መልአክ ቅዱስ መርቆሬዎስን አለው፣ ንጉሥ ዳኪዮስ የክርስቲያንን ሕግ ታት ደግሞ ለጣዖት ሰገደ። አንተ ግን ምስጋናን ይገባውና ከእናቴ የተማርከውን የክርስትና ሕግ የጌቶችን የኢየሱስ ክርስቶስን እምነት ተበካለው። ቅዱስ መርቆሬዎስም ከእንቅልፍ በነቃ ጊዜ አዘነ። መኳንንቱም ሊያደርጉት መጡ። ከባድ ሐዘን ተይዞም ባየ ጊዜ ጌታችን ሆይ ምን ፈጽመ ታዝናለህም ደሞ አለው። እርሱም አንዲት ሌሊት የከፋች ህልምን አለምኩ አላቸው። እነሱም ጌታችን ሆይ ጦሩ አስጨንቆህ ከሆነ ወደ ጦር እንውሰድህ፣ በአንተ ፈንታ እኛ እንዋጋለን እንጂ አሉት። መርቆሬዎስ ስለ ጦሩ ሳትፍሩ፣ እኛ እናሸንፋለን። እኔ ግን ስለ ዳኪዮስ ንጉሥ አዝናለሁ፣ የክርስቶስን ሃይማኖት ትቶ ለረከሰ ጣዖት ሰግዷልና አላቸው። መኳንንቱም ይህን በሰሙ ጊዜ ለንጉሱ አዘኑ። ከጠላት ጋር ሊዋጉም ደግሞ ወደ ጦር ወጡ። የእግዚአብሔር መልአክም ዳግመኛ ለቅዱስ መርቆሬዎስ ተገለጸለት። የተሳለ ሰይፍንም ሰጠው፣ እንዲህ አለው፣ እግዚአብሔር ይህን ሰጥቶሃል፣ ስለዚህ ፈጽመ በርታ፣ ጠላቶችን ድል ትነሳለህና። ጠላቶችን ድል በነሳህ ጊዜ እግዚአብሔር አምላክን አስበው አለው። ታላቅ ግድያንም ተጋደለ፣ ከአረማሚም ብዙዎች ሞቱ። ቅዱስ መርቆሬዎስ ከደም ብዛት የተነሳ እጁ ከሰይፍ ጋር እስኪጣበቅ ድረስ ብዙዎችን ገደለ። ከሞት የተረፉትንም አሳዶ በሰላም ወደ ሀገሩ ተመለሰ። ንጉሥ ዳኪዮስም ቅዱስ መርቆሬዎስን ጠላቶቹን ድል ነስቶ እንደተመለሰ በሰማ ጊዜ ብዙ ገንዘብና እጅ መንሻ ላከለት። ቅዱስ መርቆሬዎስ ግን ንጉሥ ዳኪዮስ ለረከሱ ጣዖታት እንደሰገደና ፈጣሪው ክርስቶስ
عندك هذا سمتو يلاكلتن اجمن شعب مولو ملسلت قدوس مرقوريوس ودا هاجرو بقرب غزي بجيتاچن سلام منو نغوس داكيوس يجدلاچون يموتان بدنوچ اگنيه كفرسوم وردو اجج ازن علقسم دغمون بفرسو لاي التچانم ودا نغوس بيت مغباتنم امبي عالم ዳግመኛም የእግዚአብሔር መልአክ ተገለጸለትና ስለምን ያምላከ እግዚአብሔር ስም ረሳ ለምንስ አላሰብከውም አለው በዚያን ጊዜ ንጉሱ መልእክተኞችን ልኮ ወደርሱ አስቀረበው ስለመዘግየቱም አደነቀ እንዲህ አለው የኔን ፍቅር እንዴት ተውከ ላማልክትስ እጣለንን ለማሳረግ እንዴት አልመጣህም በዚያን ጊዜ ቅዱስ መርቆሮስ ትጥቁንና ልብሱን ወረወረለት ንጉሱም እንዲህ አለው እኔ በከበረ ባለቤት ጌታ ኢየሱስ ክርስቶስ አልተወውም ለረከሱ ጣዖታቾችም አልሰግድም ይህንን ብሎ ወደ ንጉስ ቤት መግባትን እንቢ አለና ተመልሶ ወደ ቤቱ ገባ ዳግመኛም ንጉሱ እንዲህ ሲል ላከ በጦርነቱ የሆነውን እስኪ ንገረኝ ቅዱስ መርቆሮስ በጦርነት ደክም ያለው መምጣትም አልችልም አለው ከዚህ በኋላ ቅዱስ መርቆሮስ ማቅ ለበሰ ቆሞም ወደ እግዚአብሔር ጸለየ እንዲህ አለ አቤቱ ለረከሱ ጣዖታች ከመስገድ አድነኝ በማግስቱም ንጉስ ቆርም ቅዱስ መርቆሮስ ጠራው ቅዱስ መርቆሮስ እኔ ታመም ያለውና መምጣት አልችልም አለው ንጉስ ተውት አለ 3 ቀንና 3 ሌሊትም ተቀመጠ አቤቱ ከሰይጣን ትዕቢት አድነኛለ ዳግመኛም ንጉስ ወደ ቅዱስ መርቆሪዮስ ላከ ቅዱስ መርቆሪዮስ መምጣተን እንቢ አለ ንጉሱም ራስ ወደ መርቆሪዮስ ሄደና ወደ እኔ ያለመጣ በጦርነትስ የሆነው ነገር ያልነገርከኝ ስለምን ነው አለው ቅዱስ መርቆሪዮስ እኔ ህመምተኛ ሆኜ ነው አለው ንጉስም ቅዱስ መርቆሪዮስን እንዲህ አለው የሰጠሁን ገንዘብ እንቢ አልክ ስለምን ነው አለው ቅዱስ መርቆሪዮስ ንጉሱን አለው ንጉስ ሆይ ቀድሞ ክርስቶስን ተወድ ነበር እኔም አንተን መስዬ እታዘዝህ ነበር ዛሬ ግን ክርስቶስን ካድከው ለረከሱ ጣዖታቸውም ሰገድክ ስለዚህ ገንዘብን አልፈልግም ቃልህንም አልሰማምም አለው ንጉሱም ዳኪዮስ ይህንን ማቅ የለበስክ ለምንድን ነው አለው ቅዱስ መርቆሪዮስ እኔ ቀድሞ ያንተ ጭፍራ ነበርኩ እንደ አንተ ያለ መንግስትህን ልብስህንም ለብስ ነበር ዛሬ ግን እኔ በትህትና የከበር ባለቤት የጌታዬ ኢየሱስ ክርስቶስ አገልጋይ ነኝ እኔም ጌታዬ ኢየሱስ ክርስቶስ በትህትና የለበሰውን ለበስኳለው ንጉሱም ተቆጣ እንደገናም በልቡ መከረ እንዲህ አለ እንዲህ ያለ ጠላቴን የሚያጠፋልኝን ብርቱ ሰው አላገኝም ይሄንን ብሎ ሰራዊቱን የመርቆሪዮስን ልቡ ጠፍቷልና ላማልክትም አልሰግድምና ወደ እስር ቤት ወሰዱት እስከ 8 ቀን እስከመከረው ድረስ ከ8 ቀን በኋላ ወደኔ አምጡት አላቸው እንዳላቸውም አደረጉ 8ኛው ቀን ወደ እርሱ አመጡት ንጉሱ መርቆሪዮስ ወይ ልብህ ተመለሰን አለው ቅዱስ መርቆሪዮስ ንጉስ ከታናሽነቴ ጀምሬ እስከዛሬ ድረስ ፈጣሪን አልተውኩም ንጉስ አንተ ግን ቀድሞ ክርስቶስን በመትወደው ጊዜ ልብ ነበረ ዛሬ ግን ልብ የለህም አብደህም የሰማይና የምድር ንጉስ ኢየሱስ ክርስቶስን ተተዋል አለው ንጉሱም በቅዱስ መርቆሪዮስ ላይ ታላቅ ቁጣን ተቆጣ ሰራዊቱንም ቅዱስ መርቆሪዮስን ዳግመኛ ወደ እስር ቤት እንዲወስዱ ታዘዘ እንደታዘዙትም አደረገ ንጉሱም ስለ ቅዱስ መርቆሪዮስ ስለ ደም ግባቱም በጦርነት ጣላቱን ድል ስለማድረጉ አዘነ ከሶስት ቀን በኋላ ቅዱስ መርቆሪዮስን ወደ እርሱ ያመጡት ዘንድ ላከ ወደ እርሱም አመጡለት ንጉሱም አለው ለሰውነት ራራ ደም ግባትንም አጣጥፋ እኔ አራራሁልህምና ቅዱስ መርቆሪዮስ ንጉሱን ጌታችን ኢየሱስ ክርስቶስ በቅዱስ ወንጌል እንዲህ ይላል ስጋችሁን የሚገሉትን አትፍሯቸው ነፍሳችሁን ግን ሊገሉአት አይችሉምና ይልቁንስ ነፍስና ስጋን በአንድ ላይ በገሃነም እሳት ማጥፋት የሚቻለውን ፍሩት አለው ንጉሱም ስጋው እስኪቆራረጥ ድረስ ደሙም በመድር ላይ እስኪፈስ ድረስ በጅራፍ ይገርፉት ዘንድ አዘዘ እንዲሁም አደረጉበት ንጉሱም መርቆሪዮስ ሆይ እንደዚህ ይሻልሃልን አለው ዳግመኛም ወደ እስር ቤቱ ደሞ ወሰደው እጅና እግሩን አሰሩት መንፈቀ ለሊት በሆነ ጊዜ
قدس مرقوريوس قمنا اندي سيلس اللي عبيتو جيتا يسوس كرستوس وي حاتياتيين يكربل بسمه سكموت درسم عزنين كقدسانو نا كسماعاتاتو غرام دمو جمرين بزيان جيزيام دمو يملايك تالكا قدس مشكيل كسما يورد بسر بيتوست تغلس انا يكزيابير هايلن ساتتوهال كقدسانو نا كسماعاتات غرام جمروهال نغم سلسمو سماعات تونالله سلاسمهم اتاننا مسواتن قرباننا زيتن ماننياوم لبيت كريستيان يميغباون لادرغ اغزابير حاطياتون هولو يقر يلوال هولوم لدهانا لچغرنيا انغدام بيهون سلاسمه اسك قزقازوا لميسط يغرلهن مصحف لميصف لمياصفو لميانبو لميترغمو لميسماو سمو بيوت مصحف يصفلتال እስራኞችንም ለሚያረጋጋቸው ጥሩ ነገርም ለሚያደርግላቸው እግዚአብሔር ኃጢያቱን ሁሉ ይቅር ይለዋል ስለስምህ ቤተክርስቲያንን ለሰራም እግዚአብሔር በመንግስተ ሰማያት ማደሪያ ይሰራለታል ከአብርሃምና ከይስሐቅ ከያዕቆብ ጋራ ይጨምራዋል አለው ዳግመኛም የእግዚአብሔር መልአክ ቅዱስ መርቆሪዮስን የእግዚአብሔር ኃይል ከአንተ ጋር ነውና አለው ይህንን ካለው በኋላ የእግዚአብሔር መልአክ ከእርሱ ሄደ ያን ጊዜ የብርቱ ማሰሪያ ከእጅና ከእግሩ ተፈታ ቅዱስ መርቆሪዮስም ቆመና ወደ ፈጣሪው ለመነ እግዚአብሔርንም አመሰገነው በማግስቱም ንጉሱ ቅዱስ መርቆሪዮስን ወደ እርሱ ያመጡት ዘንድ አዘዘ አመጡትም ቅዱስ መርቆሪዮስንም ለደም ግባትህ እዘን ለራስህ ምራራለው ቅዱስ መርቆሪዮስም ንጉሱንም አንተም ለጣዖት መስገድንተው ለነፍስህም መራራለው ንጉሱም በቅዱስ መርቆሪዮስ ላይ ደሞ ተቆጣ ጭፍሮቹንም ወሰራቹ ራሱን ቁረጡት አላቸው በዚያን ጊዜ የሃገሪቱ ሰዎች ስለ ቅዱስ መርቆሪዮስ በርሱ ላይ እንዳይነሱ ፈራና በብረት ማሰሪያ አስሮ ወደ ኢሳሪያ አገር ላከው በዚያም እንዲያሰቃዩት አዘዘ ብዙ ስቃይንም አሰቃዩት ካሰቃዩትም በኋላ ንጉሱ ዳኪዮስ እንዳዘዘ ራሱን በሰይፍ ቆረጡት ህዳር 25 ቀንም ገርሉን ፈጸመ በመንግስተ ሰማያትም የምስክርነትን አክሊል ተቀበለ ጸሎትና በረከቱ ልመናው አማላጅነቱ ከኔ ከሃጡና ከናንተ ከሁላችን ከህዝበ ክርስቲያን ጋራ በእውነት ጸንቶ ለዘላለም ይኑር አሜን ያላሰት በስላሴ ስም አምነን ስለ አመጸኛው ኡሊያኖስ እንነግራቸዋለን ንጉስ ዳኪዮስ ትንሽ ጊዜ ቆይቶ ትሎች በሰውነቱ እስኪፍለከለኩ ድረስ ታመመ ምላሱ ከአፉ ደሞ ተጎልጉሎ ወጥቶ በክፉ አሟሟት ሞተ በእርሱም ፈንታም ለጣዖት የሚሰግድ ኡሊያኖስን የሚባል ከሃዲ ነገሰ ካህናቱንና ዲያቆናቱን ክርስቲያኑንም ሁሉ ለጣዖት ያሰግዳቸው ዘንድ አዘዛቸው ያዛቸውም ነበር ለጣዖት መስገደንም እንቢ ካሉ አንገታቸውን በሰይፍ ይቆርጥ ነበር ንጉሱም ሁለት ኤጲስቆጶሳትን አስመጣ የአንደኛው ስም ባሲሊዮስ የሁለተኛው ስም ጎርጎሪዮስ ነበር ሁለቱም ወንድማማቾች ነበሩ በጌታችን በኢየሱስ ክርስቶስ ህግም በጣም ብልሆች ነበሩ ኡሊያኖስም ኑና ለጣዖት ስገዱ አላቸው ኤጲስቆጶሳቱም እኛ ለጌታችን ኢየሱስ ክርስቶስ በቀር ለማንም አንሰግድም ለማንም አንሰዋም አሉት ንጉሱም ተቆጥቶ ወደ እስር ቤትም ደሞ ያገባቸው ዘንድም አዘዘ ወስደው አገባቸው በማግስቱም ያመጧቸው ዘንድ አዘዘ አመጧቸው ንጉሱም ባሲሊዮስን አንተ የፍየል ጢም ያለ ያን የጠራቢ ዮሴፍ ልጅ አምላክህን ወዴት ጣልከዋለው ባሲሊዮስም የሰማዕታት መቃብር የሚሆኑን ሳጥኖችን እንዲጠርብ ተውኩታለው ንጉሱም ለነፍስህ ወቅ እኔ ከአንተ ጋራ ስላደኩ ትንሽ እታገሳለው ዳግመኛም ንጉስ ባሲሊዮስን ከሰልፍ እስከመለሰ ድረስ ራስ ከብልህ ጋራ ተማክረህ ከሰልፍ ከተመለስኩ በኋላ ግን ለጣዖት ባትሰግድ ራስን በሰይፍ እቆርጣለሁ አለው ቅዱስ ባሲሊዮስ ንጉሱን ሂደ ተዋጋና በሰላም ከተመለስክ ጌታ ኢየሱስ ክርስቶስ
كما بيتي كقدس دنجل مريم سو عالهون مالت نوالو نقوسم تقوطا ودا اسر بيتم اندي اقبات شوازز اني كتورنت بسلام اسكملست ابقوات شوالة كتلات غارة لغواقا هيدا قدوس باسيليوس اننا قدوس غورغوريوس بأسر بيتو وست بس عمنا بس الوت تتأم دون برو بأسر بيتو مست تنش بيتا كريستيان نبارج قدوس باسيليوس اننا قدوس غورغوريوس انم بوستواز الليو سيس الليوم بمسوسو وست يا قدوس مرقوريوس ان سألا ينا قدوس مرقوريوس وي وليانوس ان بسايف تغير لوزند ودى انتنا ودى فات عريه ماز انا اللوالو إبسكوبوس هاتوم يهين نبلو هيدونا بزيتش دالي تانيو قدوس مرق أريوس لقدوس باسيليوس بهل متعيو انديسل ونجلانيو ونجلانيو أوليانوسن قدالكوت قدوس باسيليوس قدوس غورغوريوسن عانك اونا بهل ميايو نگرو تنست ودى بيتا كريستيان هيدو هيدوم بغبو جزيم دم يتكبات أورن بأجو يزو يكدوس مرق أوريوسن سأل آيو كدوس باسيليوسن كدوس مرق أوريوسن بأونات وانجلن يو وليانوسن قدل كون عالو سألوم آون اندمي لانجتون زنمال عدرق يبيسك أوبوساتون بايوت جزي تدستو اكزيابيرنم عمسا قنوت ودهت أوريس يهدم كدوس مرق أوريوس وانجلن يو وليانوسن قدلو يقدلوم نگر يهندهنو كدوس مرق أوريوس بات أورو وقاو بوقاو مجيزي كفرس ودك أوليانوسم ودك أوليانوسم كمريت عمد قنطرو ودلاي بتننا بكفو عمامات موتا سراويتم تملسو بأرسو فانتا اكزيابيرن يميود تسعادك نقوس آنوريوسن آنقسو ارسوم يكرستيانن هايمانوت قلتا برومي هاگرم كدوس مرق أوريوسم تالاك بيتا كريستيان سرى بزي بيتا كريستيان استم بزو تعمرنا دنك سران دمو عسا يقلت بزو بشتن يوچن فوسا سلازيم يكدوس مرق أوريوس كبرونا قنانا نتو الناس بزن بزون تتنا تكيتونم فان لمنو عمالا جنتو كان يكهاتو كانان تكو اللاچن كزوه كريستيان غاراز انتو بونت لزل عالمو ينور آمين يالحسد يا كرب نونس ألو تاتشن اللمنا تاتشن نزيابيري قبلن دچارن نتونون جن دن يهات يات بزات عيهون لبشتن يوچم فوسي لتاسرو تم بفتاتن اكزيابيري لكزن دي سوبر كوف قاديون زن باندنت عباتات جنوين ويل عباتات جنوين بسامهاتي مترون ورسمي قرأس منكست تمتا فقاد بسامهين دونة چن ديون بامدر توني لاتن جارات چن استنزاري بدلات چن يكربالن ينامي بدلون يكرن دمن لابيتو دفتن اتاقوان ككفولو من قصتي أنتناتنا هاي الكبر مسكانا لزلال موامين ما بيتاتشين كدست دينجل ماريام هو بملاكو بكدس جبريل سلامتا سلام إن شاء الله بس سابش دينجل نش بس قاشم دينجل نش عشاننا في إكزابير منادو سلامتا لانشي قباشال كسيتو تشلو تليتش عنشي تباركش نشي ما يسانش فري تبارك نوز أقاني تمولاش كدستو دسي بيرش لولو إكزابير كانشي قارنونا كتو ددو لجيش كجيتاتشين كمرانتاتشين كيسوس كرستوس زندي كرتان نمرت اللمين جلن حتى تحجن يستساري لنزل لزلال موامين بس كان يهون عند عملاك لميهون لعاب لو اللنفس كردو زاري مزوترم لزلال موامين كذيبا بكتل دمو يلتون سنكسار زورها مكابيت حايا عمستكن بس اللاسي سمان ببالو عند عملاك بميهون بعاب بول بمنفس كردو سن مكابيت حايا عمستكن كسبا هولت عردت عندو يكبرن يتمسقن هاريا عنيس فروس عرفة يهيم كإسرائيل جوج كبنيام نغدنو ولا جوجم يوريتن هك دمو يميت أبقونا چو ارسوم سراوچون بأي يغزي تمهرتون دمو بسما غزي جيتاچنن تكتلو دنك يهونة عمراتوچن يتملكتة تكتكن تكمتة جيتاچنن بهاگر ها ناين يمبلتون اللي جدمو بأسن الساو غزي دمو كزيا نبرا يهينن آيتو وديون دمو عمنا ليلا ملكتنا علشان بلج بلج سيل دمو ينبرا يا يهودا يهج فانا دمو تتو ودا اونتنيا صحاي ودا جيتا دمو يسوع كريستوس قربو دك مزمورون هونو انجي جيتاچن يسوع كريستوس كاغرا بوالا بزيونا اداراش اصناني منفس قدوس بوردا غزي كاريات غارا يمنفس قدوس صغا تقبلوا هارياتنم بمكتل ببزو اغروچ است استمارا ሐዋርያትም ደሞ በአገረ አቴና ደሞ ኤጲስቆጶስ አድርገው ሾሙት በውስጡም ደሞ የወንጌልን መስበክ ደሞ ብዙዎችን አሳመነ
የክርስቲያን ጥምቀትን ደግሞ አጠመቃቸው በትምህርቱና በመክሩ ዕውቀትን እንዲያድርባቸው አደረጋቸው ትምህርቱም ከደዌ ሥጋ ከደዌ ነፍስ ፈወሳቸው ተጋድሎንም በፈጸመ ጊዜ በሰላም አረፈ ድል አድራጊነትን የክብር አክሊልን ደግሞ ተቀበለ መላ ዘመኑን 70 ዓመት ሆነ በአይሁድ ሕግ 29 ዓመት በክርስትና ሕግ 41 ዓመት ኖረ إنهم يكبر هاريا باولوس بمل اكتوچو استاو صوتال سلامتانم اكر بولتال بسالوتو يمتغين بركات كنينا كنانتا كولاچن ازبا كريستيان لاي زانتو بونت لزلالمو ينور يقربنو نو صلوتاچن لمناچن زياير يقبلل اند چرنتو نو انجي اندنيا حطيات بزات ايون لاغراچنم سلامون فقرون اندنتون يلاكلن ለታመሙትን ፈውስ ለታሰሩትን መፈታት ይልክዘን በአንድነት አባታችን ይብለን ቅዱስ የሆነ ስሙን ጠራለን አባታችን ሆይ በሰማያት የምትኖር ስምህ ይቀደስ መንግስትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የዕለት እንጀራችንን ስጠን ዛሬ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስትህ ያንተ ናትና ኃይል ክብር ምስጋና ለዘላለም አሜን እመቤታችን ቅድስት ድንግል ማርያም ሆይ በመላእክቱ በቅዱስ ገብርኤል ሰላምታ ሰላም እንልሻለን በአሳብሽ ድንግል ነሽ በስጋሽም ድንግል ነሽ ያሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ ማኅፀንሽ ፍሬ የተባረከ ነው ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ ሁሉ እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችን ያስተሰርይልን ዘለዘላለሙ አሜን ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን ساعتي
يسطالمو تسلفو